ተመልካቾቻችን የቢዝነስ ዘገባችንን ወደ እናንተ ያደረስኩኝ አዳነች አበበ ቆይታ አደርጋለሁ ወደ ቀዳሚው የቢዝነስ ዘገባችን አልፋለን በህገወጥ ወጥ መንገድ ከሀገር ሊወጡ የነበሩ የቁም እንስሳትንና የተለያዩ ቁሳቁሶችን በቁጥጥር ስር መዋሉን የጉምሮ ኮሚሽን አስታውቋል ከሀገር ሊወጡ የነበሩ ግምታዊ ዋጋቸው ከ15 ነጥብ ሰባት ሚሊዮን ብር በላይ የሆኑ ግመሎች ሁለት ሚሊዮን ብር የሚገመቱ የቁም እንስሳት ሌሎች ቁሳቁሶች ናቸው በህገወጥ መንገድ ወደ ሱማሌላንድ ሊሻገሩ ሲሉም በቁጥጥር ስር መዋላቸውን ኮሚሽኑ ገልጿል ግመሎቹ የቁም እንስሳቱ ቁሳቁሶቹ በቁጥጥር ስር የዋሉት በጅግጅጋ ጉምሮክ ቅርንጫፍ ጽህፈት ቤት በቶጎ ጫሌ መቅረጫ መቆጣጠሪያ ጣቢያ ውስጥ ነው የፌዴራል ፖሊስ ና የቅርንጫፍ ጽህፈት ቤቱ ሰራተኞች ባደረጉት ርብርብ በድንበር አካባቢ የተያዙት እነዚህን የሀገር ሀብቶች ከ20 ሰዓታት በላይ የፈጀ ጉዞ በማድረግ ወደ ጅግጅጋ ጉሙርክ ጽህፈት ቤት ማስገባት መቻሉን ኮሚሽኑ በማህበራዊ ተሰስር ገጹ ላይ አስታውቋል የኮንትሮባንድ ና ህገ ወጥ ንግድ የአፈጻጸም ስልቱም ተለዋዋጭ በመሆኑ ድርጊቱን ለመግታት ና በሀገር ኢኮኖሚ የሚያሳድረውን አሎታዊ ተጽዕኖ ለመከላከል ሁሉም ባለድርሻ አካላት ና ህብረተሰቡ የበኩሉን ድርሻ እንዲወጣ ኮሚሽኑ ጥሪ አቅርቧል የኦሮሚያ ምርጥ ዘር ኢንተርፕራይዝ ባሌ ቅርንጫፍ ለበጋ መስኖ ስንዴ ልማት የሚውል ሀያ ሺህ ኩንታል ምርጥ ዘር ለአርሶ አደሩ ሊያሰራጭ መሆኑን ገለጸ የቅርንጫፍ ጽህፈት ቤቱ ስራ አስኪያጅ አቶ ጫላ አበበ እንደገለጹት ኢንተርፕራይዙ በበጋ መስኖ ስንዴ ልማት የምርጥ ዘር እጥረት እንዳያጋጥም በትኩረት እየሰራ ይገኛልን ብለዋል ዘንድሮ አምስት መቶ ሺህ ኩንታል ምርጥ ዘር ለማዘጋጀት አቅዶ እየሰራ እንደሆነ የገለጹት ሀላፊው በ2014 15 የምርት ዘመን ከ 170 ሄክታር በላይ የሚበልጥ መሬት ላይ የተለያዩ ዝርያ ያላቸው ምርጥ ዘሮችን እያባዛ ይገኛል ኢንተርፕራይዙ የስንዴና የቢራ ገብስን ጨምሮ ከ14 በላይ የሚሆኑ ሰብሎችን ምርጥ ዘር የማባዛት ስራ እያከናወነ እንደሆነም ተነግሯል በዚህም 500 ሺህ ኩንታል ምርጥ ዘር ለማሰባሰብ ማቀዱ ተሰምቷል በአሁኑ ወቅትም የኢንተርፕራይዙ በቡቃያ ደረጃ ያሉትን ሰብሎች እየተንከባከበ የሚገኝ ሲሆን በተወሰኑ አካባቢዎች የደረሱ ሰብሎችን ሰብስቦ ዘር የማበጠር ስራ እየሰራ ይገኛል በዚህም እስካሁን ያለውን 20 ሺ ኩንታል የስንዴ ምርጥ ዘር ተበጥሮ ለአርሶ አደሩ ለማሰራጨት መዘጋጀቱም ተናግሯል ከኢንተርፕራይዙ የሚወጡ የስንዴ ምርጥ ዘር በሄክታር በአማካይ እስከ 60 ኩንታል ምርት መስጠት የሚችሉ ናቸው ሲል ኢዚያ ዘግቧል ተመልካቾች አሁን ደግሞ በቢዝነስ ዘገባችን በዝርዝር ወደ የቢዝነስ ጉዳይ ወስዳችኋለሁ በአጭር ጊዜ ምርት የሚሰጡ የፓፓያ ዝርያዎች በስፋት በማልማት አርሶ አደሩን ተጠቃሚ ለማድረግ እየሰራ መሆኑን የምስራቅ ሸዋ ዞን ገልጿል ዞኑ ሌሎች ሰብሎችን ለማልማት አስቸጋሪ የሆኑ ቦታዎችን በመለየት በፍራፍሬ የማልማት ስራ እያከናወነ መሆኑን ተናግሯል ለአርሶ አደሩ ተጠቃሚነትም የሁልጊዜ ችግር ሆኖ የሚነሳውን የፍራፍሬ የገበያ ትስስር ችግር መፍታት ቀዳሚ ይሆናል ተብሏል ይስማ ተጨማሪ የግብርናውን ክፍለ ኢኮኖሚ ማሳደግ ማዘመንና ለገበያ ብቁ ማድረግ ሲታሰብ የፍራፍሬ ምርት ዘርፉንም አቅም አብሮ ማጎልበት ወሳኝ ነው በምስራቅ ሸዋ ዞን ለዚህ ተግባር ማሳያ የሚሆነው የተጋጅ ደግሞ ለዘርፉ ትኩረት እንዲሰጥ የሚያነሳሳ ነው ባለፈው ዓመት ብቻ ከ900 ኩንታል በላይ የአቮካዶ ምርት ለውጭ ገበያ ያቀረበው ዞኑ በያዝነው ዓመትም በአጭር ጊዜ ምርት መስጠት የሚችሉ አዳዲስ የፓፓዬ ዝርያዎችን ለእንደ ሁሴን ሚልኬሳ ያሉ ብርቱ አርሶ አደሮች አከፋፍሎ ወደ ስራ ገብቷል በፊት ሚዘራው ጥቅል ጎመን ጉራጌ ጎመን ሽንኩርት ያው ጊዜ ጊዜ ቲማቲም ከሰው ጋር ይሰራለሁ አሁን ያው ውጤቱ ፓፔ ይሻላል ስላሉት እኔ ፓፔ ዞርኩት በተተከለ በዘጠነኛ ወሩ ጀምሮ ምርት መስጠት የሚችለው የፓፓየ ዝርያን ነው እያለማን ያለ ነው ያሉን አርሶ አደሩ አሁን ላይ ያለው ጂማሮም በቀጣይ በስፋት ለማምረት ተስፋ የሚሰጥ ደረጃ ላይ ነው ብለውናል ያው ምርት አበባ ላይ ነው ያው እየጣለ ነው ነው ከሁለት በኋላ ወደ ገባ ይሄዳል ብዬ አስባለሁ ያው ይህ ገባ ላይ እንትን ካልኩት ሌላ ሰፋ ርገ እንደመሰራ አስባለሁ አርሶ አደሩ በሚያደርገው ትጋት የተሻለ ምርት ማግኘት እንዲችልና ፍራፍሬውም ከበሽታ የጸዳ እንዲሆን በሙያው እገዛ የሚያደርጉት ከድር ኤዲዮ ለአርሶ አደሮቹ በማደርግላቸው ሙያዊ እገዛ የበለጠ እንዲነሳሱ ሆነዋል ይላሉ ችን ችግር አሁን ደግሞ ሌላን ደሞ ከታች ለማቀጠል እያረሱ ነው አርሶት እንደገና ከዚህ በታች ለማቀጠል ይፈልጋሉ እዛ ጋር ቃረ ነባ አጥፍቶት

በዞኑ አዳሚቱሉ ሁሉ ኮምቦልቻ ወረዳ ብቻ ከ50 ሄክታር በላይ መሬት በፓፓየ ክላስተር እየለማ ነው በተለይም ሌሎች ምርቶችን መስጠት በማይችሉ የዞኑ አካባቢዎች ላይ ፍራፍሬን በስፋት በማልማት የሚነሳውን የገበያ ትስስር ችግር በመፍታት የተሻለ ገበያ የመፍጠር ስራም እየተከናወነ ነው ጭር ጊዜ የሚደርስ ቫራይቲ ነው ስለዚህ አርሶ አደሩ ሙሉ አመት ይህንን አንዴ ምርቱን ማስጠት ከጀመረ። ውሃውን እንትንያል እያንከባከበ ብቻ ለገባ ስለማመርት ከፍተኛ የገቢ ምንጭ የሚያስገኝ ምርት ነው ይሄ ፓፓዬ ከዚህ እስከ ጎረቤት ክልሎች ጎረቤት ዞን ፍንፍኔ ላይ አዳማ ላይ ብሾፍቱ ላይ የማከፋፈያ ቦታ ተዘጋጅቶ እንዲከፋፈል እየተደረገን ያለው ስለዚህ አሁን ፓፓዬ ማምረቱ ሳይሆን የገበያ ስሩ ቻለንጅ እያደረገ ስለሆነ ይሄ ካሉ ከተሞች ጋር ትስስር ፈጥረን ስራ እየተሰራን ያለው በአጠቃላይ በፍራፍሬ በኩል አምርቂ ውጤት ነው የተመዘገበው ማለት ይቻላል ያረጁ የቡና ተክሎችን በመጎንደል ና በመንቀል በአዲስ ለመተካት እየተሰራ መሆኑን በጌዲዮ ዞን የዲላ ዙሪያ ወረዳ ቡናና ሻይ ቅመማ ቅመም ጽህፈት ቤት አስታውቋል ከ6 በመቶ ሄክታር በላይ ማሳ ላይ ያለን ያረጀ ቡና ነው በአዲስ ለመተካት እየተሰራ የሚገኘው ተብሏል ለአዲስ የቡና ተክልም ከ17 ሚሊየን በላይ የቡኛ ችግኞች ማዘጋጀቱንም አስታውቋል በዞኑ ዲላ ዙሪያ ወረዳ ከሚገኙት 17 ቀበሌዎች በስምንቱ ቡና የሚመረስ ሲሆን ከዚህ ቀደም በንቅለ ላና ና ጉንደ ላከት ስራ አመርቂ ውጤት መገኘቱም ተነግሯል በተመሳሳይ ዘንድሮም በ11 ቀበሌዎች ተግባራዊ ለማድረግ እየተሰራ ይገኛል ተብሏል በብሪታንያ ያጋጠመውን የሰራተኞች እጥረት ለመቅረፍ የውጭ ሀገር ዜጎችን ለማሰማራት ማቀዱን አስታውቋል ህጋዊ ፈቃድ ያላቸውን የውጭ ሀገራት ዜጎችን በመቅጠር የሰራተኞችን እጥረት ከመቅረፍ የተሰራው ስራ ምጣኔ ሀብትን ለማሳደግ ማቀዱን የሀገሪቱ ኢንዱስትሪ ኮንፌዴሬሽን አስታውቋል የኮንፌዴሬሽኑ ሀላፊ ቶኒ ዳንከር ፖለቲከኞች በትኩረት እንዲሰሩም ጠይቀዋል በቅርቡ ወደ ስልጣን የመጡት የሀገሪቱ ጠቅላይ ሚኒስትር ሪሺ ሱናክ ልዩ ተሰጦ ያላቸውን የውጭ ሀገር ዜጎች ከተለያዩ የተለያዩ ሀገራት ወደ ሀገራቸው በማስመጣት ለማሰማራት ፍላጎት እንዳላቸው መናገራቸውን ዘገባ አስታውሷል የኮቪድ መከሰትን ተከትሎም በሀገሪቱ የሰራተኞች እጥረት ማጋጠሙን የቢቢሲ ዘገባ አመላክቷል ተመልካቾቻችን በኔ በኩል የፋና ዘጠና የቢዝነስ ዘገባዎች በዚሁ ተጠናቋል ስለተከታተላችሁ እናመሰግናለን አዳነች አበበ ነኝ ወደ ቅድ ወደ ትግስትና ወደ ሀብታሙ መራችኋለሁ መልካም ቆይታ ይሆንላችሁ